السلام عليكم ورحمة الله وبركاته ودنا يتكبراتو يفداكتو تكتاتايو إن شاء الله إنبان كم يسرتشو يسحابا وشن تاريك يسرام مستعمتون يسألا بان تاريك نقراتشو اللهم عراتشو يقويو زمنات تشاقره إنبا كم يسرتشو يسألا بان تاريك تنش لنقراتشو ረሱልን ወደው የሚቀድሟቸው በፍቅር በደስታ አንዱ ሰላባ ነው በሄዱበት ቦታ አንድ ቀን ነብዩ አቀረቡትና ለጉዳይ ነው አሉት ለልክህ ነውና መልክቱንም ይዞ በጉዞ እንዳለ ገርበብ ካለቤት አይኑ ተሻገረ አይኑን ሲወረውር ሲመለከት በሩቅ ከተገለጠች ሴት አይኑ አተኮረበት በጣም ደነገጠ ሰላምም ተነሳ ከአካባቢው ዞረ እሱን እያወሳ እንዴት እይታዬን አልቆጣጠርም እንዴት ሶብር አጣሁ የረሱልን መልእክት ይዤ እየመጣሁ ረሱልን ባዬ አይኔ በተደሳ እንዴት ሐራም አየሁ ተሳሳትኩኝሳ ምናልባትም እኔ ሙናፊቅ ሁኜ ነው ነቢይን አይቼ ሐራምን የማየው ሐራምን አይቼ ረሱልን ከማይ አላህን ልጠብቅ ይቅር እስከሚለኝ አልያም ይውሰዳት ሩሄን መለከል ሞት መጥቶ ይህንን ወንጀሌን ከነገሩት ከቶ በዚህ በተራራ ኩራንኩር በበዛው እኔም እኖራለሁ ጭራሻ ላይም ሰው ከመዲና ተራሮች ወደ አንዱ ተጠጋ ከወንጀል መራቁ ያስፈልጋል ዋጋ ረሱልም ልከው ስለቆየባቸው በጣም ተጨነቁ አልቻለም ልባቸው የሰዓላባን ጉዳይ ማጣራት ጀመሩ ሰውም አላየንም የሚል ምላሽ ሰጡ ከቀን ወደ ቀናት ጊዜያት ተለወጡ ረሱልም አሉ ዑመር ኢብኑ አልኸጣብ ሰዓላባን ፈልጉት ሁነህ ከሰልማን ጋር እሻሉና ሄዱ በእግር በፈረስ ሰዓላባን ፍለጋ እስኪገኝ ድረስ ሲፈልጉ ኑረው ሰው ሲያጠያይቁ በተራራው መሃል መኖሩን አወቁ ይሄው በዚህ ጫካ በዚህ በበረሃ ምግብ በሌለበት በሚያሰኘው ውሃ አለ በዚህ ሰፈር በዚህ በበረሃ ወተት ስንሰጠው እሱን ጠጥቶ ተመልሶ ሄደ እምባውን አንብቶ ሌሊቱንም ቀኑንም ያለቅሳል ጧት ማታ ምክንያቱን አይነግረን ዝም አይላ እንዲያፍታ ዑመርም ጠየቁ መቼ ይሆን የሚመጣ ነብዩ እንዲሰጉ የምነግረው ታዲያ አሉና መለሱ የግመሎች እረኛ ፀሐይ ስትጠልቅ ይመጣል አሏቸው እዚሁ ጠብቁት ትንሽ ጥጊዛችሁ ይጠብቁት ጀመር ከዛው ተደብቀው ሰዓላባን ብቅ አሉ በሀሳብ ተጨንቀው እረኞችም ሰጡት እንደ ልማዳቸው ከትኩስ ወተት ትንሽ ተጎንጭቶ መቼም በዋቆመ መቼ አስቻለው ከቶ እንባው ባይኑ ሞላ መጠጣት አልቻለ ወተቱን አኑሮ ወደ ኋላው ዞረ ወደ ኋላው ሲዞር ሰዓላባ ሊነሳ ከተደበቁበት የነቢ ሰሃባ እንዳያመልጥ ያዙት ተረባረቡና ሰዓላባ ሚል ጀመር እኮ ሙናፊቅ ነኝ ረሱል ላኳቸው ይህን ሊነግሩኝ እኮ ለዚህ ሆነው የምትፈልጉኝ አለና ጠየቀ በአላህ ንገሩኝ በጭራሽ አይደለም አንተ እንዳሰብከው አንተ ጠፍተሃቸው ነብዩ ተጨንቀው እኛ የመጣነው አንተን ፍለጋ ነው በረሃብ በለቅሶ የተጎሳቀለ የደከመ ገላ መዲና ወሰዱት ከሰሃቦች ጋራ ረሱልም ሰሙ ከቤቱ እንደገባ መጡና ጠየቁት መሆን ክቤ ታዲያ ፊቱን ወደ መሬት ወደ ታች ተደፍቶ የነብዩን ፊት እንዳያቸው ፈርቶ ረሱል አነሱት ከራሱ ቀጥ አርገው እስኪ ምን ሆነህ ነው ከኔ የምርቀው ከዚህ ካንቱ ገላ አላህ ካከበረው እኔ አልገደፍም ወንጀሌ ብዙ ነው እስኪ ምን ሆነህ ነው ንገረኝ ለወቀው የሚያሰጋሃል በውስጥ ያኖርከው ሰዓላባ መለሰ የሚያሰጋኝማ የአላህ ቅጣት ነው በቀን በጨለማ ረሱልም አሉት ትፈልጋለሁ የአላህን እዝነት የምትፈልገውን ከምትፈራው ነገር ዋስ ሆነሃለሁ አሉት በቁም ነገር ያ ነቢየላህ ይሄው በጅስሜ ውስጥ እንደ ጉንዳን መንጋ በደም ስሬ ገብቶ ይክተለተል እንደሚሄድ ስሜት እኔ ይሰማኛል ያ ረሱልን ገሮት ይህማ ሞት ነው እነሆ ጌታን ትገናኛለህ ረሱልም አሉት ሸሃዳውን ሰጡት ሰዓላባም ተለየ ሸሃዳውን ይዞ ላይመለስ ሄደ
ሳዕለባን ለመቅረብ መላእክት አነጉዴ እንዲህ አይነት ጣፋጭ ታሪክ ያስቀመጡ አሉ በልባችን መቼም የማይወጡ አዎ አሉ በልባችን መቼም የማይወጡ ወሰላሙ አለይኩም ወራህመቱላሂ ወበረካቱ